እግዚአብሔር ይመስገን። የተደረገለት ዝም አይልም። ሃሌሉያ። እግዚአብሔር ለኔ መልካም ነገር አድርጎልኛል። ሃሌሉያ። እኔ ሚሚ መሐመድ ባላለሁ። የመጣሁት ካዱላላ ነው። ገጠር አሰላ መስመር ነው። እና ባለቤቴን ይዤ እዚህ ቦታ መጥቼ ነበር። እና ያለባችሁን ሁኔታ በወረቀት ላይ ጽፋችሁ ግቡ ተብለን ከዛ የእግዚአብሔር ባሪያ እዚህ ጋር ጠርቶን ባለቤቴ ከሀያ አመት በላይ ነው። 20 አመት ይሆናል በእርግጥ ከተረጋገጠ። አስም አለበት። ለ16 አመት በላይ ደግሞ ይሄ የሚሸተተውን ኦክሲጅን እየገዛን ነው የሚጠቀመው። 3 ቀን ነው ገዝተን ለሱ እንዲተነፍስ የምንረዳው። እዚህ ጋር ግን የእግዚአብሔር ባሪያ ሊጸልይ ሲመጣ ያችን የሚያሸታትን እንዲህ አድርጎ አውጥቶ አሳየው ለእግዚአብሔር ባሪያ። ከዛ መጥቶ ነካካን፣ ጸለየልን። ከዛን ወደ ቤታችን ገባን። ከገባን ጊዜ ጀምሮ አሁን 7ኛ ወር ነው። መድኃኒት አንገዛም፣ ሆስፒታል አንሄድም። ለጌታ ለኢየሱስ ክርስቶስ ክብር። ኦ ኦ ኦ ኦ ሰምታችኋል እናንተ የእግዚአብሔር ባሪያዎች፣ ስሙ። የሚገርመው ነገር ይሄ ሰው አስም በሽተኛ ነው ለ20 አመት ኦል ከዛም በላይ። ግን የሚገርመው ነገር ለዚህ ሁሉ አመት መተንፈስ ስለማይችል በኦክሲጅን ነው መተንፈሻ ይዞ ነው የሚዞረው። በኢየሱስ ቀኑ ነው ይሄን የምናደርገው። ነገር ግን እግዚአብሔር እዚህ ከመጣ ጀምሮ አሁን 7ኛ ወር ኦክሲጅን የለ። ልክ እንደ ሁላችን እግዚአብሔር ፈውሶት እየተነፈሰ ነው። ክብር ለሚገባው ተነሱ። ሁላችሁም ቆማችሁ ለእግዚአብሔር ክብር እልልታና ጭብጨባ ስጡ። ተራው የኔ ነው የሚል ሰው በዚህ ፈውስ ለአንድ ሰው ቃል አወጣለሁ። ዛሬ አንድ ሰው ተራው የሱ ይሆንለታል። ዛሬ እግዚአብሔር ይፈውሰኛል የሚል ሰው ጮሆ አሜን ይበል ባካችሁ። የሚገርም ነው፣ የሚገርም። እስቲ ድገሙ ለጌታ ክብርና ልልታ። ዋው! ኢየሱስ ይባረክ፣ አሜን። ስለዚህ ይሄ ሰው ለ7 ወር ከዛን ቀን ጀምሮ ሙሉ ለሙሉ ተፈወሰ። አሜን። እግዚአብሔር አምላክ ስሙ ይባረክ፣ አሜን። ይህንን እያልሽ ነው ያለሽው። ህይወታችን እግዚአብሔር ይባረክ፣ እግዚአብሔር ይባረክ። አጨብጭቡ። እስቲ ሌላ የምትጨምሪው ነገር አለ? ሀያ አመት የአንድ ሰው እድሜ ነው። አሜን አባ። የሚገርም ነው። እና ሰውነቱ ደግሞ በጣም የከሳ አጥንት ነበር። ከዛ ወዲህ ሰውነቱ ተቀይሮ ሌላ ሰው ሆነ። ሃሌሉያ! ዛሬ ለአንድ ሰው ተራው ይደርሰዋል። አሜዚንግ! ክብር ለጌታ ይሁን እና እግዚአብሔርን አመስግኑልኝ። እስቲ እንደገና በእልልታ በጭብጨባ አመስግኑላት ለእግዚአብሔር። ኢየሱስ የተባረከ ይሁን፣ አሜን። ሁለተኛ ደግሞ ልጄ ጎዳና ሆነብኝ። ጫት ይቅማል፣ ሺሻ ነው፣ መንገድ ላይ ነው፣ 9 ሰዓት 10 ሰዓት አስፋልት ላይ ነው ያለታ። ግን ወረቀቱን ሲሰጡኝ ወረቀቱ ላይ ጽፌ ይዤ የእግዚአብሔር ባሪያ ፊት ቀርብ ያለው ያችን ወረቀት ነው የነካልን። ወደ ቤት ስንመለስ ኮሮና መጣ ሲባል ልጄን ከጎዳና ይሞታል ብዬ ወደ ቤት ይዤ የገባው 3 ወር ከኔ ጋር እንዲቆይ አደረግኩና የጸለይኩለት ጌታ ሆይ አንተ አቅርቤ ያለው በፊት አልኩ፣ ልጄ ከጎዳና ድኖ ዛሬ ጋራዥ ይሰራል፣ ሰው ሆናል። ሃሌሉያ! ኦ ክብር ለእግዚአብሔር ይሁን። አሜን አባቴ፣ አሜን፣ አሜን፣ አሜን። ተመልከቱ፣ እዚህ ከተጸለየ በኋላ የመጀመሪያው ታምራት ለባለቤቷ፣ ሁለተኛ ታምራት ለልጇ። ጫት የሚቅም በየጎዳና የሚሄድ ልጅ ዛሬ ራሱን ገዝቶ ከሱስ ነፃ ወጥቶ
ስራ እየሰራ ነው ያለችን ነው ለጌታ ከፍ ያለ ክብርና ልልታ አምጡ። ኢየሱስ ክርስቶስ ጌታ ነው። ዋው! ከተአምራት ወደ ተአምራት። አሜን አባ። ከክብር ወደ ክብር። እሰይ! እግዚአብሔር ነው ይሄን ያረገው። አሜን። እስኪ በዚህ ሰዓት ለሚያዩ ሰዎች ምንድነው ምክርሽ ምትመክሪያቸው ስለ ጌታ? ሃሌሉያ! የፈለገውን ነገር ወደ ጌታ ይዛችሁ ከሸሻችሁ አትያዙ። እኔ አልተያዝኩም። ከሞታም ልጫለሁ፣ ከጎዳናም ልጫለሁ። እግዚአብሔር ይረዳናል። ሃሌሉያ! ቀጥዬ የምለው የእግዚአብሔርን ባሪያ በእውነት የምንወደው በእውነት የምናፈቅረው እኛ እንኳን በቻይናል ስናየው እንኳን አንጀታችን ይንሰፈሰፋል። ቅባቱን አብዝቶ ይጨምርበት። ቤተሰቡ ይባረክ፣ ዘሩ ይባረክ፣ ዘሮቹ ከእግዚአብሔር ደጅ አይጥፉ። አሜን። ለጌታ ለኢየሱስ ክርስቶስ ክብር! ከዚህ በላይ ከዚህ በላይ ክብር! ከዚህ በላይ ክብር! አምጡ አምጡ! ክብር አምጡ! ክብር! ኢየሱስ ክርስቶስ ጌታ የጌቶች ጌታ ነው። ዘርግ እስቲ። የተቀመጣችሁ ተነሱና እጆቻችሁን ወደዚች እህታችን። እቺ ራሷ ተአምር ነች። እዩዋት፣ ዝም ብላችሁ ስታዩዋት እንኳን የሆነላት ራሷን ስታዩዋት ራሷ ተአምር ነች። ራሷ እግዚአብሔር አምላክ ስሙ ይባረክ። የተደረገለት ሰው ራሱ ተአምር ነው። እጆቻችሁን አንሱ። ለዘላለም በሉ፣ ለዘላለም በሉ። ፈውስሽ ጸንቷል። አሜን። ተአምራት ሆኖልሻል። እግዚአብሔር በሉ የሆነልሽን ነገር ይጨምራል ገና። አሜን። ተባረኪ በሏት። እግዚአብሔር ይባርክሽ እህቴ። እግዚአብሔር ዘመንሽን ይባርክ። ተባረኪ። ደስ የሚል ምስክርነት ነው። እግዚአብሔር አምላክ ይባርክሽ። ደስ ይላል። የረሳችሁ አንድ ነገር አለ። ምንድነው? ኦክስጂኑ ብቻ ሳይሆን አለች፣ አንዳንድ ጊዜ ድንገት ይሞትብኛል አለች። ቤት ውስጥ እንባደርገው ምንድነው እጫጫህና ሰዎች ይዘውልኝ ይሄዳሉ አለች። ረጅም አመት ከመታመሙ የተነሳ እጄ ላይ እንኳን ብራጣለሁ፣ በእርዳታ ሰዎች እየረዱኝ አለች። 20 ቀን ሲተኛብኝ ምናልባት ማወጣው አለች 2000 ብር 3000 ብር ነው አለች። ይሄንን ሁሉ ነገር እዚህ ከመጣው በኋላ ቀረ አለች። የሆነልኝ ነገር ይሄ ነው እያለች ነው። ሃሌሉያ! ኢየሱስ ይባረክ፣ ኢየሱስ ይባረክ። የሚገርም ነው። እኔ የምናገረው አለ። ከዛ ቀን ጀምሮ ልመና አበቃ። እሱ ሲታመምብኝ ሲሞትብኝ መንደር እሮጣለሁ ልበደር። በጣም ከመታመሙ የተነሳ ብር እንኳን በእጅ አይኖረኝም። ወጥቼ ስገባ በፌስታል እንጀራ ይዤ ነው ማስታመመው የገዛው። እግዚአብሔር ግን ደርሶልኛል። አቤት! ይሄ ጌታ ለጌታ ከፍ ያለ ልልታ አምጡ ባካችሁ። አረ አምጡ! ለጌታ ክብር አምጡ! ክብር አምጡ! ክብር አምጡ! ክብር አምጡ! ክብር አምጡ! ደርሶልኛል። እየሰማችሁ ነው የተወደዳችሁ የእግዚአብሔር ቤተሰቦች። እቺ እህቴ ለሀያ ዓመት የታመመው ባሏ መታመሙ ሳያንስ በሽታ በነገራችን ላይ ራሱ የድህነት መንፈስ ነው። ቅሪትህን ያለህን ገንዘብ ለሆስፒታል እየገበርክ ባዶህን እንድትቀር ነው የሚያደርገው። መንፈስ ነው ራሱ የድህነት መንፈስ ነው። ቺን ሴት እንደዚህ ነው ያደርጋል። በፌስታል የሚበላ ነገር እየገዛች እስክትመጣ ድረስ፣ በየሰው ቤት ልመና እስክትዞር ድረስ። አቤት! ይሄ ጌታ ምን ይገባዋል? እስኪ ለጌታ ክብር አምጡ ባካችሁ። ኢየሱስ ይባረክ። አንዳንዶቻችን ላይ ገባን ይችላል። ይሄ የሀያ ዓመት ቀንበር ነው። አንድ ልጅ ማሳደጊያ ነው። ሰው ልጅ በሚያድግበት በዚህ ጊዜ በሽታ እየቀለበ ከሰውነት ተራ ወጥቶ ኢኮኖሚው ደቆ ለማኝ እስከሚሆን ድረስ ይደርሳል። ኢየሱስ ግን ሲገባ ነገር ሁሉ ተለወጠ። ኢየሱስ የተባረከ እግዚአብሔር አምላክ ድንቅ አምላክ ነው። ይችላል፣ ይችላል። ጌታን አመስግኑ እስቲ እያጨበጨባችሁ፣ እግዚአብሔርን እየባረካችሁ ደስ እያለሽ። እህቴ ገና ብዙ የሚሆን ነገር አለ። ተባረክልኝ። በእውነት ልቤ ተነክቷል ባንቺ። እግዚአብሔርን አመስግኝ። እግዚአብሔር አምላክ ይባርክሽ። ተባረክልኝ። ጌታ ድንቅ ነገር አድርጎልሻል። እግዚአብሔር ይባርክሽ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።